በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኑ ንግሥትነ ማርያም ዘዕለተ እሁድ። እሁድ በሰንበተ ክርስቲያን የሚጸለይ የእመቤታችን የቅድስት ድንግል ማርያም አርጋኑን ምዕራፍ አንድ። በዕብራይስጥ ማርያም የተባለሽ የተመረጥሽ ቅድስተ ቅዱሳን ድንግል እመቤታችን ማርያም ሆይ እጃችን ወደ ልጅሽ እንዘረጋለን፣ ወደ እርሱም እንጮኋለን። እንዲህ ስንል ከችግርና ከመከራ ሁሉ ታድነን ዘንድ ከመቅደስህ ከጽርሐ አርያም ውረድ፣ በረድኤትህም አቤቱ ወደ እኛ ና። አቤቱ ሆይ ከምታስጨንቅ መቅሰፍት ትንሳኤም ከሌለው መውደቅ መጽናናትም ከሌለው ሐዘን ታድነን ዘንድ ከተሰናዳው ማደሪያ ውረድ። አቤቱ ሆይ ከሚሰብር አንበሳ ከሚነጥቅ ተኩላ ታድነን ዘንድ ከሰማይ ውረድ። አቤቱ ሆይ በአንተ ዘንድ የመንገድ ድካም የለምና ሰማይ መንበርህ ነው፣ ምድርም የእግር መረገጫ ናት። አቤቱ ሆይ እኛን ለማዳን ውረድ፣ ለማጥፋት ግን አይደለም። አቤቱ ለይቅርታችን ውረድ፣ ለመቅሰፍት አይደለም። አቤቱ ሆይ ለምህረት ውረድ፣ ለመዓት አይደለም። ያንተ የህይወትህ መንፈስ ቅዱስ የአባትህም መንፈስ ከቀማኛ ለማዳን የሚችል እርሱ በረዴት ወደ እኛ ይምጣ። ከሚከራከር መበጀት የሚችል የአንተ መንፈስ የላከህም የአባት የተሰወረውን ሀሳብ የሚያውቅና ህሊናን የሚመረምር የባህሪ ህይወትህ መንፈስ ቅዱስም ይምጣ። አንተ የወደድኸው አባትህንም ደስ የሚያሰኘውን ስራ ልብ እንዲያስደርገንና እንዲባርከን የአንተን ምስጢር የባህሪ አባትህን ምስጢር የሚያውቅ መንፈስ ይምጣ። የአንተን ትእዛዝ ከአንተ ጋር ትክክል የሆነውንም አባትህን ትእዛዝ ለመስራት እንዲያበረታታን የአባትህን ትእዛዝ ለመስራት እንዲያበረታታን አብን ከአንተና ከመንፈስ ቅዱስ በቀር ሀሳቡን የሚያውቀው የለምና መንፈስ ቅዱስንም ከአንተና ከአባትህ በቀር የሚያውቀው የለም። ለአብ ከአንተና ከመንፈስ ቅዱስ የተሰወረ ምክር የለውም። አብ ስለወለደህ ለመንፈስ ቅዱስም ከአንተና ከአብ የተሰወረ ምክር የለውም። አብ ስለወለደህ ከአንተ ቅድሚያ የለውም። አንተም ከእርሱ ስለተወለድህ ከእርሱ ወደ ኋላ አትሆንም። መንፈስ ቅዱስም እንዲሁ ነው። አብ እንዴት እንደወለደህ የሚያውቅ የለም። አንተም ከእርሱ እንዴት እንደተወለድህ የሚያውቅ የለም። ከመንፈስ ቅዱስ በቀር ለአንተም ለእርሱም ሌላ መንፈስ ቅዱስ የለምና የአንተ መንፈስና የእርሱ መንፈስ አንድ ነው እንጂ። ለደቀ መዛሙርት ተስፋ እንዳስደረግካቸው እንዲህ ስትል መንፈስ ቅዱስ ከአብ ይወጣል ከኔ ይነሳል፣ መንፈስ ቅዱስ ከአብ ዘንድ የለም እንዳንል ከአብ ይወጣል አልህ፣ ከወልድ ዘንድ መንፈስ ቅዱስ የለም እንዳንል በከበሩ ደቀ መዛሙርት ፊት በንፍሐት እፍ ብለህ አሳደርኸው። እንዲህ ስትል መንፈስ ቅዱስን እንሱ ተቀበሉ፣ መንፈስ ቅዱስ በፍጹም አካሉ የለም እንዳንል ደግሞ ለቅዱሳን ሐዋርያት ሁለተኛ የሚሆን መንፈስ ቅዱስ ጰራቅሊጦስ እንልክላችኋለሁ አልካቸው። መንፈስ ቅዱስ በፍጹም አካሉ እንዳለ በአብና በወልድ ህሉ እንደሆነ በዚሁ አወቅን። የመንፈስ ቅዱስ አካል ወደ አብና ወደ ወልድ የሚከፈል አይደለም፣ በፍጹም አካሉ ለብቻው አንድ አካል ሆኖ ሳለ በአብና በወልድ ህሉ ሆኖ ይኖራል እንጂ። በነቢያት አድሮ ትንቢት ያናገረ እርሱ ነው። በሐዋርያት ላይ የወረደ እርሱ ነው። ሰማዕታትን ያጸና ከእሳቱ ከስለቱ ጨክነው እንዲገቡ ያደረጋቸው እርሱ ነው። ንጹሐን ደናግልን ያበረታቸው የሚያበረታታቸው ያጸናቸው የሚያጸናቸው እርሱ ነው። ስጋዊ ደማዊ ፈቃዳቸውን ጾራቸውንም ወይም መፈተኑን አጥፍተው በስጋቸው የቅዱሳን መላእክትን ትጋት ገንዘብ ያደረጉ የተመረጡ መነኮሳትን ያጸና ትዕግስትንም የሰጣቸው መንፈስ ቅዱስ ነው። በየተራራ በየዋሻው በባዕት በየዱሩ በየጉድጓዳው ምድር የሚዞሩ ባህታውያንን መሪ የሆናቸው ገዳማውያንንም የሚጎበኛቸው የታሰሩትንም ስለ ክርስቶስ ፍቅርም የተጨነቁትን የሚያረጋጋቸው መንፈስ ቅዱስ ነው። በጸብ ክርክር ጊዜ የረድኤት መንፈስ ነው። በገድል ጊዜ የኃይል በጦርነትም ጊዜ የማቸነፍ በድንግልናም ጊዜ የንጽህና መንፈስ ነው። በመሬታውያንም አንደበት የሚናገር የምስጋና መንፈስ ነው። ርኩሳንንም የሚያነጻ ከመሀይምናንም ጋር የሚኖር የባለሟልነትና የጸጋ ክብር መንፈስ ነው። እውቀት ለሌላቸው እውቀት የሚገልጽ የቸርነት እድል ፈንታ ሁሉ ከእርሱ የሚገኝበት በጎ ስጦታውም ሁሉ ፍጹምም ጽዋ ተርታ ከእርሱ የሚገኝበት መንፈስ ነው። የበጎ እድል ፈንታ ጽዋ ተርታ የሚሆን የእግዚአብሔር ብዙ ስጦታ ከብዙዎች መናፍስት የሚቀዳ አይደለም፣ ከአንድ መንፈስ ነው እንጂ። የክፉ እድል ፈንታ ግን የሚገኝ ከሰይጣን ነው። ድንግልን ቅድስት ማርያምን ከእናቷ ሆድ ጀምሮ የጠበቃት መንፈስ ቅዱስ እንዳትረክስ የሚያነጻት ለወልድ ዋህድም ማደሪያ ያደረጋት እርሱ ነው። አብ ወደዳት፣ ወልድ ከእርሷ ስጋ ለበሰ፣ መንፈስ ቅዱስ ጋረዳት። ምዕራፍ ሁለት በዕብራይስጥ ማርያም የተባለች የተመረጠች እመቤታችን ቅድስት ድንግል ማርያምን ኑና መስግናት። የክርስቲያን ማህበር ሁላችሁ ኑና ድንቃት። የመሀይምናን ማህበር ሁላችሁ አምላክን የወለደች ድንግልና መስግናት። በክርስቶስ የተመሰላችሁ የደናግል የመነኮሳት ማህበር ሁላችሁ ኑ። የዚህችን ርኩሰት የሌለባት ንጽህት ሙሽራ ክብሯን ገናነቷን እንናገር። በነገስታት አደባባይ የተሰበሰባችሁ ኑ። የዚህችን በአኗኗር ከከበሩ ሁሉ የምትበልጠውን ንግስት የሚከባትን ክብር ምስጋና ታዩ ትመለከቱ ዘንድ የሰማያት ክብር ከሰማዮችም በላይ ያሉ ሰማያት ከፍታ የኪሩቤልና የሱራፌል መላእክትን ማህበር ሁሉ ክብር ማዕርግ ከራሷ ጸጉር አንዲቱም ስንኳን አያህሉም። ዳግመኛም የነገስት ክብር ጌትነት ገናነት የአሕዛብ ብልጽግና በዓለም ሁሉ በምድርም ሁሉ የሚኖሩ የቅዱሳን ሁሉ ክብር ጸጋ ባለሟልነት የእግሮቿን ጫማ ያህል አይሆንም። ለቅድስት ድንግል ማርያም ምን ያህል ጸጋ ክብር ተሰጣት? የማያመሰግናትስ ፍጥረት እንደምን ያለ ነው? ክብሯንስ የማይናገር ምን አንደበት ነው? የማይቀድሳትስ ምን አፍ ነው? ለክብሯስ የማይገዛ እንደምን ያለ ሰውነት ነው? በዕብራይስጥ ማርያም የተባለች የተመረጠች እመቤታችን ቅድስት ድንግል ማርያም ሆይ
በሰማይ የሚኖሩትን የኪሩቤልና የሱራፊልን ወገኖች፣ በሰማይ ዳርቻ የሚኖሩትን የመላእክትን ሰራዊት ወገኖች አሰብን። ለአባቶቻችንም ለአዳም ለአቤልን ለሴትና ለሄኖስ ለልዑል እግዚአብሔርንም ላገለገሉ ለሄኖክና ለኖህ የተሰጣቸውን ጸጋ ክብር አሰብን። የአብርሃምን ባለሟልነት፣ የይስሐቅንም ወዳጅነት፣ የያዕቆብንም መመረጥ፣ የእግዚአብሔር ወገን መባሉንም አሰብን። የሙሴና የአሮንን የኢያሱንም ክብር አሰብን። የባርቅና የዲቦራን የጌዲዮንና የዮፍታሄን የሶምሶንና የኤግሎምን የመሳፍንትንም ሁሉ ማቸነፍ አሰብን። የሳሙኤልንም ሽክህነት ማድረግ አሰብን። የዳዊትን የሰሎሞንን የይሁዳን የእስራኤልን ነገስታት ሁሉ መንግስት፣ ሀብት፣ ጌትነትና ገናነትንም አሰብን። የነቢያትን መመረጥ፣ የሐዋርያትንም ጸጋ ክብር አሰብን። የሰማዕታትን የመጋደላቸውን ዋጋ፣ የደናግል የመነኮሳት የትግስታቸውን ሀሳብ አሰብን። እንዳንቺ ያለ ግን አላገኘንም። ቅድስት ድንግል ሆይ በልዑል ዘንድ ባለሟልነትን ያገኘ የእግዚአብሔርም ጸጋ ክብር በላዩ የበዛለት እንዳንቺ የለም። ጸጋው ክብሩ በአንቺ ላይ እንደበዛ እንዲሁ ደግሞ ቸርነቱ በእኛ ላይ ይብዛ። ወደ ልጅሽም በጸለይን ጊዜ ብቻችንን አንሁን፣ አንቺም ከእኛ ጋር ሁኝ እንጂ በቀኛችንም ሆነሽ ከአፋችን የሚወጣውን ነገር አቃኝልን። በሚያስፈራ መኮንን ፊት አማላጅ ያለው ሰው የተደነቀ ነውና የፍቅርሽም ፍላጻ ልባችን ይንደፈው፣ ለዘላለሙም አይነቀል። የስምሽን መጠራት ከሶከር ከማሩ ሌላ ለአፋችን የጣፈጠ ነው። የድንግልናሽን ምስጋና ለአንደበታችን አልጫ መሆን የሚያጣፍጥ ጨው፣ የውዳሴሽም ነገር በሄድንበት ሀገር ሁሉ ማመስገኛ መሰንቆ በገና ሆነን፣ የገናነትሽም መናገር ዝማሬ ሆነን። ምዕራፍ 3 በዕብራይስጥ ማርያም የተባለሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ አሁንም ጸሎታችን በፊትሽ እናፈሳለን፣ ስለ ኃጢአታችን እናለቅሳለን፣ ወደ ልጅሽም እንጮኋለን እንዲህ ስንል አቤቱ በደልን፣ በሰማይም በፊትም አቤቱ ይቅር በለን። እንግዲህ ወዲህ ልጆች ልንባል አይገባንም ከባሮች እንዳንዱ አድርገን እንጂ። ከመቅደስ ውስጥ ገብተን ከምእመናን ጋር ልንጸልይ አይገባንም ከንዑሳን ክርስቲያን ጋር በውጭ ሆነን እንጸልያለን እንጂ። መንፈሳዊውን እርድ ለማየት ከአቤል መስዋዕት የሚበልጠውን ደም ነባቢውን መስዋዕት ለመመልከት በቅዱስ መሰዊያ ፊት ለፊት ወደሚቆሙበት በወረደ ጊዜ መንፈስ ቅዱስ የከንፈሮቹ ጥላ እንዲነካን በቤትሽ ጥላ እንቆማለን እንጂ። የመለኮትን ፍም እንፈራለን፣ ለመብላትም አንደፍርም፣ እርሱን ለመቀበል የበቃን አይደለንምና። በእሳት ጉጠት እንጂ ሱራፊ ሊዳስሰው የማይችለውን የመለኮትን ፍም እንፈራለን። ነቢዩን ያስፈራውን የመለኮትን ፍም እንፈራዋለን። ነቢዩ እንዲህ ብሏልና ከንፈራቸውም ርኩስ በሆነው አህዛብ መካከል አለው። ሱራፊም እንዲህ አለ፣ እነሆ ከንፈሮችህን አስነካሁ፣ ከኃጢአትም ያነጽሃል። ድንግል ሆይ ልጅሽ የጎሰቆለውን ብላቴና እንደተቀበለ እኛንም ደግሞ ይቀበለን ዘንድ እንወዳለን። ልጅሽ ቸሪ ቅርብ አይረሩህ ነውና የተራበ ሆድ ለምግብ እንዲቸኩል ክርስቶስ ደግሞ ይቅር ለማለት አይዘገይም። ይህንንም ማለታችን ለጥምቀት ልጆች በፍጹም ንስሐ በተቃጠለም የእግዚአብሔር ፍቅር ለተመለሱት ነው። ላልተመለሱት ግን ይቅርታ የላቸውም። ድንግል ሆይ የልጅሽ የስጋው መታረጃ የደሙ መቅጃ ወደሚሆን መጋረጃ ውስጥ ያስገባን ዘንድ እንታመናለን። ድንግል ሆይ የሚስጥር ጠረጴዛ ወደ ተዘጋጀበት በላዩም የመለኮት ማዕድ የሚሆን የሰማይ እንጀራ በተሰራበት ስፍራ ያስቀምጠን ዘንድ እንታመናለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የሚስጢሩ ጽዋ ከመለኮት ትስብእት ጎን የመነጨው አምላካዊ ወይን ወደ ተመላበት ያስቀምጠን ዘንድ እንታመናለን። ድንግል ሆይ ነፍስና ስጋን በአንድነት የሚፈውሰውን ቅዱስ ምስጢር ያሳትፈን ዘንድ እንታመናለን። ድንግል ሆይ መለኮታዊውን ቁርባን ስጋ ወደሙን ለመቀበል እንዲያበቃ እንደጅ እንጠናለን። በተቀበልነውም ጊዜ ለወቀሳ ለመፈራረጃ አይሁንብን፣ ለነፍሳችንና ለስጋችን መድኃኒት ይሁነን እንጂ። ድንግል ሆይ እድል ፈንታችን ጽዋ ተርታችንም የተቀደሰውን ለውሾች አትስጡ፣ እንቋችሁንም በእሪያዎች ፊት አታኑሩ ከተባለባቸው ጋር አይሁን። ስጋዬን የበላ ደሜን የጠጣ ሞት አያገኘውም፣ ቢሞትም ይድናል ለዘላለሙም ይኖራል ተብሎ ከተነገረላቸው ጋር እንዲሆን ደጅ እንጠናለን። ድንግል ሆይ የሰርግ ልብስ ይኸውም የቅዱሳን ጽድቅ መጎናጸፊያ እርሱን ደግሞ ስለለበስን ከበጉ ሙሽርነት የተለየን እንዳንሆን ደጅ እንጠናለን። ድንግል ሆይ ደስ ያላቸው አላፍ መላእክት ወደሚኖሩበት የሚያንጸባርቀውን ብርሃን የተሸለመች ታቦት ዘውድ በመካከላቸው ወደምትሆንበት የብርሃን ድንኳን እንገባ ደጅ እንጠናለን። ድንግል ሆይ መላእክት ለመጎብኘት ወደሚመኟት ከመታየቷም የተነሳ አይን ወደማትጸግባት እርሷንም ለማየት ልቡና ወደሚመሰጥባት ኢየሩሳሌም ሰማያዊት ማደርን ደጅ እንጠናለን። ምዕራፍ 4 በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ በሀጣን እጅ ከመውደቅ አድኝን። በእግዚአብሔር እጅ መውደቅስ እንኳን እጅግ ያስፈራል፣ ይሁን እንጂ በሰው እጅ ከመውደቅ በእግዚአብሔር እጅ ብንወድቅ ይሻለናል። ቁጣው ብዙ እንደሆነ ምሕረቱ ብዙ ነውና እርሱ መሀሪ ነው። ቁጣውንም በትዕግስት መመለስ ያበዛል፣ በመቅሰፍቱም ሁሉን አያቃጥልም። ድንግል ሆይ ከአመፅና ከሽንገላ አድኝን። በልቡናው ሸንጋይ ሰው የእግዚአብሔርን ምሕረት ያይምና ድንግል ሆይ ከመታበይ ልቡናን ከማደንደን አድኝን። ልበ ደንዳና ሰው እግዚአብሔርን ይቃወማልና ድንግል ሆይ ከርኩሰት ሁሉ ከስጋ መተዳደፍ ከማመንዘርም አድኝን።
የሚያመነዝር የውሻ ደምና ደሙንም ለሰይጣን የሚሰዋ ይመስላልና፣ ድንግል ሆይ ነፍስ ከመግደል የንጹሐን ደም ከማፍሰስ አድኝን። እግዚአብሔር እንዲህ ብሏልና፣ የሰው ደም ያፈሰሰ ሁሉ ደሙ ይፍሰስ። ስለዚያ ስለፈሰሰው ደም ሰውን በእኔ አምሳል ፈጥሬዋለሁና። ደግሞ እንዲህ አለ፣ በጸብ መሳሪያ የገደለ ሁሉ ከስለ ሞተው ሰው ቤዛ ይሙት። ድንግል ሆይ ሐሰተኛ ከመሆን ሰውንም ከሰው ከማጠላት አድኝን። ዳዊት እንዲህ ብሏልና፣ ሐሰት የአመፅ ሁሉ ራስ ነው። ድንግል ሆይ ከመሰሰን ኃጢአት አድኝን። በነገሥት መጽሐፍ እንዲህ የሚል ተጽፏልና፣ ሴሰኝነት ታላቅ ኃጢአት ነው። ድንግል ሆይ ከነገረ ዘርቅ ዋዛ ፈዛዛውን ከንቱንም ነገር ሁሉ ከመናገር ሰውሪን። በወንጌል እንዲህ ይላልና ዋዛ ፈዛዛውን ከንቱንም ነገር የሚናገር ሁሉ ኃጥእ ተብሎ ይፈረድበታል። ከነገርህም የተነሳ ትጸድቃለህና ከነገርህም የተነሳ ትኮነናለህ። ድንግል ሆይ ከሐዋርያት ትምህርት ከመውጣት ከማፋለስ አድኝን። ልጅሽ እንዲህ ብሏቸዋልና ድንግል ልጅሽ እንዲህ ብሏቸዋልና እናንተን የሰማ እኔን የሰማ ነው፣ እናንተን ያልሰማ የላከኝን ያልሰማ ነው። ጳውሎስ ደግሞ እንዲህ አለ፣ እናንተስ የእኛን መንገድ ተከተሉ፣ እኛም ካስተማርናችሁ ትምህርት ሌላ ያስተማራችሁ ቢኖር የሰማይ መልአክም ቢሆን ውጉዝ ይሁን። ደግሞ እንዲህ አለ፣ እኛ ካስተማርናችሁ ሌላ ትምህርት ብትማሩ የተወገዛችሁ ሁኑ። ገላትያ ምዕራፍ 1 ቁጥር 8 እስከ 9 ምዕራፍ 5 በዕብራይስጥ ማርያም የተባለሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ በሃይማኖት መሳሪያ ሸልሚን። የልጅሽን ማህተም ይዘን የተፈራን እንሁን፣ ባሪያዎቹ የምንባል ጭፍራዎቹ እንሁን። የመስቀሉን ማመንጋሻ እንመልከት፣ በመስቀሉም ኃይል እንሸለም። ድንግል ሆይ በጦርነት የሚያቸንፍ ድል የሚነሳ አርበኛ አድርጊን። በንጉሱም ምስጋና የሚያገኝ እንሁን። መሳሪያ ይዞ በጦርነት ጊዜ የሚፈራ ሰው ስለ ፈሪነቱም የሚነቀፍ ስለ ተሸነፈም የሚዋረድ አታድርጊን። ድንግል ሆይ የምናሸንፍ አድርጊን፣ የምንሸነፍ አይደለም። ጻድቃን አድርጊን፣ ሀጣን አይደለም። ብፁዓን አድርጊን፣ ሸንጋዮች አይደለም። የዋሃዎች አድርጊን፣ ጠማማዎች አይደለም። ቀናዎች አድርጊን፣ ተንኮለኞች አይደለም። ቸሮች አድርጊን፣ ንፉጋን አይደለም። ለክብር አድርጊን፣ ለሐሳር አይደለም። ለሰርግ ቤት አድርጊን፣ ለለቅሶ አይደለም። ለደስታ አድርጊን፣ ለሐዘን አይደለም። የሰርግ ልብስ ለመልበስ አድርጊን፣ ጨርቅ ለመታጠቅ አይደለም። በገድል ዋጋ የሚወስዱትን ብታድኝ ግን ስለ እርሳቸው አይደነቅም፣ ዋጋቸውን በድካማቸው ተቀዳጅተው ወስደዋልና። የሚደነቅ ግን የእኛ የሀጣን ከክርስቲያኖችም ሁሉ ይልቅ የበደል ነው። ጸሎትሽን በመታመን የጽድቃችን የደረሰን እንደሆነ ነው። ምዕራፍ 6 በዕብራይስጥ ማርያም የተባለሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ ይህ ነገር የተደነቀው በሁሉም ዘንድ መንክር ነው። በአምላክ ዘንድ ግን አይደነቅም፣ በሰው ልጆች ዘንድ የተደነቀ ነው። ምሕረቱ እንደ ባህር በሆነው ዘንድ ግን አይደነቅም፣ በፍጡር ዘንድ ድንቅ ነው፣ በፈጣሪ ዘንድ ግን አይደነቅም። ድንግል ሆይ የእኛ ምሕረት በልጅሽ ዘንድ ስለ አንቺ አይደነቅም፣ ስለ ስምሽም የእኛ ይቅር መባል በልጅሽ ዘንድ አይደነቅም። ስለ ጸሎትሽም የእኛን ኃጢአት ማቅለል በልጅሽ ዘንድ አይደነቅም። ስለ ልመናሽም የእኛን እዳ በደል ማቅለል በልጅሽ ዘንድ አይደነቅም። በአንቺ እንታምናለንና በዚህ ዓለም ከጸብ ከክርክር ከሞት ታድኝን ዘንድ በሚመጣውም ዓለም ማዕበል ሞገድ ከሚፈላው የእሳት ባህር ታድኝን ዘንድ ድንግል ሆይ እንታመንሻለን። ከተሰወረው መከራ በግልጽም ከሚመጣብን ጥፋት ሁሉ በዚህ ዓለም እንድታድኝን በሚመጣውም ዓለም ከገሃነመ እሳት ጥርስ ማፋጨት ጽኑ ልቅሶም ካለበት ከሚያስጨንቅ መቅሰፍትም ትሰውሪን ዘንድ እኛም በአንቺ አማላጅነት በልጅሽም ምሕረት የታመንነን በፈረሰኞች ሰልፍ በሰረገላ መንኮራኩር የምንታመን አይደለንም። በአንቺና በልጅሽ እንታመናለን እንጂ ሰይፍ በማስላዝ ፍላጻ በማትባት ጦር በመወርወር ቀስት በመገተር የምንታመን አይደለንም። በጸሎትሽ ረዳትነት በልጅሽ ብርታት እንታመናለን እንጂ በመዝሙር እንደተባለ በቀስት የምታመን አይደለም። ጦሬም አላዳነኝም ከቀኝ ክንድህ ከፊትህ ብርሃን በቀር። ደግሞም እንዲህ አለ፣ የፈረስ ኃይል አይፈቅድም፣ በሰው ጭንም ደስ አይለውም። እግዚአብሔርን በሚፈሩትና ቸርነቱን ደጅ በሚጠኑት ደስ ይላቸዋል። ቸርነቱን ደጅ በሚጠኑ ደስ ይለዋል። ነፍሴ በእግዚአብሔር ታመነች ከጧት ሰዓት እስከ ሌሊት እስራኤል በእግዚአብሔር ታመነ። ምዕራፍ 7 ትውክልቴን ማልማትና ማጥፋት መግደልና ማዳን በማይችሉ አማልክት ከአምላኮችም ልዩ በሆኑ ጣዖታት ያላደረገብኝ እግዚአብሔርን አመሰግነዋለሁ። የአሕዛብ አማልክት የወርቅና የብር በሰው እጅ የተሰሩ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አይሸቱም፣ እጅ አላቸው አይዳሱም፣ እግር አላቸው አይሄዱም፣ በጉሮሯቸውም አይናገሩም፣ በአፋቸውም ትንፋሽ የለም። የሰሯቸውም የሚያምኑባቸውም እንደ እርሳቸው ይሁኑ። መዝሙረ ዳዊት ሰማይን የሰማያትን ሰማይ በውስጣቸው ያሉትንም ሁሉ የሚያመልክ ርጉም ነው። ምድርንም በውስጧ የሚኖሩትን ሁሉ ባህሩን፣ ወንዙን፣ ምንጩንም ሁሉ በውስጣቸው ያሉትንም ሁሉ የሚያመልክ ርጉም ነው። እሳቱን፣ ነፋሱን፣ ብርሃኑን፣ ጨለማውን ከእርሳቸውም የተፈጠሩትን ሁሉ ፀሐይ፣ ጨረቃን፣ የሰማይንም ከዋክብት ሁሉ ደመናትን፣ በአየርም ያለውን ሁሉ ይህንን ሁሉ የሚያመልክ የሚሰግድላቸውም
እግዚአብሔርን ብቻ ከሚያመልክ በቀር የተረገመ ርጉም ይሁን። አሚን። ድንግል ሆይ እኛ ግን ልጅሽን በማምለክ በባህሪ አባቱን በአብ በባህሪ ሕይወቱን በመንፈስ ቅዱስ አምነን ደስ እንሰኛለን። ለሶስትነቱም አንድ ስግደት እየሰገድን እንመካበታለን። እንዲህ ስንል አምላካችን ነው እናመሰግነዋለን፣ የአባቶቻችንም አምላክ ነው እናከብረዋለን፣ እናገነዋለን፣ ከፍ ከፍም እናደርገዋለን። እግዚአብሔር ጸብ ክርክርን ይሰብራል፣ ስሙም እግዚአብሔር ነው። ደግሞ እንዲህ እንላለን፣ እንደ አምላካችን ያለ ታላቅ አምላክ ማን ነው? ይህንንም የመለኮት ሰይፍ ተቀብለን የሰይጣንን ራሱን እንቆርጠዋለን። ይህንንም የሃይማኖት በትር ተመርኩዘን የእባቡን የዲያብሎስን ራሱን እንቀጠቅጠዋለን። የምስጋናውንም ጽዋ ከጽራርያም ቀድተን ከቤትሽ እናፈሳለን። ከትንቢትም ቃል ጋር እንዲህ እንላለን፣ ከሞት ደጅ ከፍ ከፍ የሚያደርገኝ በጽዮን ልጅ ደጅ ምስጋናውን ሁሉ እናገር ዘንድ። ዳግመኛም እንዲህ እንላለን፣ በጽዮን ምስጋና ለአንተ ይገባል፣ በኢየሩሳሌም ጸሎት ለአንተ ነው። ምዕራፍ 8 ዕብራይስጥ ማርያም የተባልሽ የተመረጠሽ እመቤታችን ቅድስት ድንግል ማርያም ሆይ ከነቢያት አንደበት ምን ያህል ምስጋና ተቀዳብሽ፣ ለእግዚአብሔር ምን ያህል ቁርባን በአንቺ ተሰጠ፣ ከመሃይምን አንስት ሁሉ አንደበት ምን ያህል ጸሎት በአንቺ ስም አማላጅነት ተላከ። ድንግል ሆይ የጸባዖት እግዚአብሔር እናት፣ ድንግል ሆይ የአዶናይ እግዚአብሔር እናት፣ ድንግል የእስራኤል አምላክ የእግዚአብሔር እናት ለምኝልን። እግዚአብሔርን በለመነው ነገር ሁሉ ዋጋችንን ያጣን ተስፋ የቆረጥን እንዳንሆን በተቃጠለ ፍቅርም እንደጠራንሽ አንቺ ደግሞ በተቃጠለ ሀሳብ ልቡናችን ስላሰበው ነገር ለምኝልን፣ ግዳጃችንን አቅኝልን። የአዳምና የአቤል የሴትና የሄኖስ በረከት የሌሎችም አባቶች ሁሉ በረከት እንዲያርፍብን የሄኖክና የኖህ የሴምም የተመረጡትን በረከት የአብርሃምና ይስሐቅ የያዕቆብ የእግዚአብሔርም የገነት እንጨቶች የተባሉ ሁሉ በረከት የእግዚአብሔርም ሕዝብ የተባሉት የዘሮቻቸው በረከት እንዲያርፍብን ለምኝልን። የሙሴና የአሮን የኢያሱን በረከት የከበሩትን መሳፍንት ሁሉ በረከት የሄኖክና የኤልያስ የእዝራ በብሔረ ሕያዋንም ያሉት በረከት የዳዊትና የሰሎሞን የሲራክና የኢዮብ የጠቢያንም በረከት የኢሳያስና የኤርምያስ የሕዝቅኤል የነቢያትም ሁሉ በረከት እንዲያርፍብን ለምኝልን። የጴጥሮስና የጳውሎስ የሐዋርያትም ሁሉ በረከት የመጥምቁ ዮሐንስ የወንጌላዊውም ዮሐንስ የንጹሐን ደናግልም ሁሉ በረከት የእስጢፋኖስና የቅዱስ ጊዮርጊስ የፋሲለደስና የዮስጦስ የምስራቃዊ ቴዎድሮስና የሰራዊት አለቃ ቴዎዳውዲዮስ የፊቅጦር የበረከት እንዲያርፍብን ለምኝልን። የአባ ኪሮስና የአባ ኪሩኮስ የአባ በርሱማና የአባ ብሶ የአባ አሞኒም የአባ አሳይና የአባ አርሳኒ በረከት የአባ አለት እጹንና የአባ አቡነ አፈር የመክሲሞስና የደማቴዎስ በረከት የእስክንድሪያው መቃርስና የሶርያው መቃርስ በረከት እንዲያርፍብን ለምኝልን። የበኪሞናስና የዮሐንስ የአባ ዳንኤልና የአባ ኤውስጣቴዎስ የአቡነ ተክለ ሃይማኖትና የአቡነ ገብረ መንፈስ ቅዱስ የአባ መድኃኒነ እግዚእ የሳሙኤል የዋልድባው በረከት የአባ አረጋዊና የሀሌሉያ ደብረ አባ ሳሙኤል በረከት እንዲያርፍብን ለምኝልን። የአባ አሌፍና የአባ ጽህማ የአባ አፍጼና የአባ ገሪማ የአባ ጉባና የአባ ይማእታ የአባ ሊቃኖስና የአባ ጰንጠሊዮን የአባ ጰምጵልዮንና የአባ ምባ የአባ ኤልያስ ዘአሽክላ ገዳም ዘሐመረ ኖኅ በረከት እንዲያርፍብን ለምኝልን። የቀድሞውን ደብረ የአባ ሳሙኤል በየዋሻው ያሉት ሁሉ ቅዱሳን በረከት የአባ ዮሐንና የቅዱስ አባ ጊዮርጊስ ዘጋስጫ በረከት እንዲያርፍብን ለምኝልን። የ14ቱ እልፍ ከ4000 ሄሮድስ ያስፈጃቸው ህጻናት በረከት የመርም ህናምና የአቡነ ሀራ ሰማይ በረከት የሰማዕታ ተናግራን በረከት እንዲያርፍብን ለምኝልን። ምዕራፍ 9 በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ የዮሐንስ አፈወርቅና የቅዱስ ቂርቆስ በረከት የሳዊሮስና የኢጲፋኖዮስ የባስሌዮስና የጎርጎሪዮስ የሊቃነ ጳጳሳትና የጳጳሳት የኤጲስቆጶሳትና የቀሳውስት ሃይማኖታቸውም የቀና መምህራን ሁሉ በረከትን የዲያቆናት በረከት እንዲያርፍብን ለምኝልን። የጻድቃን የሰማዕታት በረከት የደናግል የመነኮሳት በረከት የህፃናቱ የሽማግሎቹ በረከት እንዲያርፍብን ለምኝልን። የሚካኤልና የገብርኤል የሱራፌልና የኪሩቤል የኡራኤልና የሩፋኤል የሳቁኤልን በረከት እንዲያርፍብን ለምኝልን። የሱሪያልና የፋኑኤል የራጉኤልና የአፍኒን የሰማይ መላእክት ሁሉ በረከት የ44ቱ እንስሳ ኪሩቤል የ24ቱ ካህናተ ሰማይ ሱራፌል በረከት የመላእክትም ማህበር ሁሉ በረከት እንዲያርፍብን ለምኝልን። የሔዋን በረከት የሳራና የርብቃ በረከት የሀና የኤልሳቤጥ በረከት የሶፊያ የአርሴማ የበርባራ የዳናና የዲቦራ የአስቴርና የወዲት የሰሎሜና የማርያም መግደላዊት የማርያምን ተፍረት በረከት እንዲያርፍብን ለምኝልን። የአርሶኒያና የጵራግያ በረከት የጤቅላ ሐዋርያትንም ያገለገሉ አንስቶች ሁሉ በረከት የንግሥት ሶፊያ የሶስቱ ልጆቿም የጲስና የአላጲስ የአጋጲስ በረከት እንዲያርፍብን ለምኝልን። የጣጡስና የእምባ መሪና የዮልያናም የኦሪናና የመሪና የኢየሉጣና የቴክላ ያገለገሉ ድናግል ሁሉ በረከት የሁለቱ ሰንበታት የቅድስት ቤተ ክርስቲያን በረከት የስጋውና ደሞ በረከት የአብ የወልድ የመንፈስ ቅዱስ በረከት የአንቺን በረከት በአገልጋዮች በእኛ በሕዝበ ክርስቲያን ላይ ይኑር ለዘላለሙ በእውነት ያለ ሐሰት ይሁን፣ አሜን። እናታችን ቅድስት ድንግል ማርያም ኪዳነ ምሕረት ሆይ እኛን አገልጋዮችን እዚህ የተሰበሰነው ሕዝበ ክርስቲያንና ቤተሰቦቻችንን ሁሉም
ልጅሽን ከዕለተ ኪት ከዘመን መንሱት ከመከራ ስጋ ከመከራ ነፍስ ልጆችሽን ከዕለተ ኪት ከዘመን መንሱት ከመከራ ስጋ ከመከራ ነፍስ ጠብቂን ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆኛ ባጎደልን ውዳሴሽን ምስጋናሽን ሞልተሽ ተቀበይልን። ኃይለ አጋንንትን አርቂልን። ጉባኤያችንን ባርኪልን። ቤተሰቦቻችንን ጠብቂልን። ሀገራችንን ጽኑ ሰላም አድርጊልን። ድንግል ሆይ በላይ የሰብን እንዳስማርሽ እኛን ማስብሪን። ከመከራ ስጋ ከመከራ ነፍስ ሰውሪን። በቤተ ዶክማስ ተገኝተሽ የዶክማስን ጓዳ በበረከተ ረድኤት እንድትረፈረፍ ያስደረግሽ እኛንም ህይወታችን ኑሯችንን ባርኪልን። ድንግል ሆይ ከመላኩ ከቅዱስ ገብርኤል መልካሙን የምስራች መልካሙን ዜና እንደሰማሽ ለእኛም ለሀጣን ባሮች መልካም የምስራች መልካም ዜናን አሰሚን። ከክፉ ነገር ሁሉ ሰውሪን። ቤተክርስቲያናችንን ጠብቂልን። አጽራ ቤተክርስቲያንን አስታግሽልን። ድንግል በቃል ኪዳንሽ ጠብቂን። ሰይጣንና ሰራዊቱን ከኛ አርቂልን። ዛሬም ዘወትርም ለዘላለሙ አሚን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ እመቤታችን እናታችን የቅድስት ድንግል ማርያም ረድኤት በረከቷን ጣዕመ ፍቅሯን አሳድርብን። ሰላም ያሳድርከን አምላካችን። ሰላም አውለን ሰላም ያዋልከን ሰላም አሳድረን በቸርነት ጠብቀ ለመንግስት የበቃን ታደርገን ዘንድ ቅዱሱን ገናናውን ስምህን በእኛ በሀጣን ባሮች አንደበት አንተ እንዳስተማርከን እንዲህ ማለት እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ። መንግስትህም ትምጣ። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። በደላችንንም ይቅር በለን እኛም የበደሉልን ይቅር እንደምንል። አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማህፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።